ሰላም እንዴት ናችሁ? ይህ ሀሱ ቲዩብ ነው። በዚህ ቻናል የተለያዩ የኮምፒውተር ቱቶሪያሎችን እንደዚሁም የቴክኖሎጂ ቲፖችን ያገኙበታል። ለዚህ ምርጥና አስተማሪ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ እያልኩኝ እንደዚሁም አዳዲስ ቪዲዮችን ስለቅ በቀላሉ እንዲደርሳችሁ የደወል ምልክቷን ማብራታችሁን አትርሱ። ቪዲዮን ላይክ፣ ሼር በማድረግ እንድትጀምሩ እየጠየቅኩ የትኛውንም ያላችሁን አስተያየት ኮሜንት ላይ ጻፉልኝ ይላለሁ። ወደ ቪዲዮ አልፋለሁ። በዛሬው ቪዲዮአችን ሆም ፔጅ፣ ቡክማርክ፣ ክሊር ብራውዚንግ ሂስትሪ፣ ዳውንሎድ ዘ ፎሎዊንግ ፋይልስ ኦር ዳውንሎድ ፋይልስ ኤንድ ክሬት ጂሜል አካውንት እነዚህን የምናይ ይሆናል ማለት ነው። ስለዚህ ሆም ፔጅ ምንድነው የሚለውን የምናይ ይሆናል ማለት ነው። ሆም ፔጅ ምን ማለት ነው? ብራውዘራችንን ዘግተን በምንከፍትበት ጊዜ የሚመጣልን የመጀመሪያው ፔጅ ማለት ነው። ሆም ፔጅ ፈርስት ፔጅ ኦፍ ዌብሳይት ማለት ነው ብለናል ከዚህ በፊት። የዌብሳይት የመጀመሪያ ፔጅ ሆም ፔጅ ይባላል። እዚህ ጋር ደግሞ የብራውዘራችንን ሆም ፔጅ ሴት ማድረግ ወይም ደግሞ ማስተካከል ምን ይመስላል የሚለውን የምናይ ይሆናል ማለት ነው። ብራውዘራችን ላይ እንሄዳለን። ጉግል ክሮም ብራውዘርን እንከፍታለን። ከዛን የዶት ምልክቷን ክሊክ እናደርጋለን። በመቀጠልም ሴቲንግ የሚለው ጋር እንሄዳለን። ሴቲንግን ለማግኘት ወደ ታች ዝቅ እንላለን። ሴቲንግ የሚለውን ክሊክ እናደርጋለን። ከዛን እዚህ ጋር በጎን ከምታዩት ውስጥ ኦን ስታርታፕ የሚለውን ክሊክ እናደርጋለን። ከዛን ኦፕን ዘ ኒው ታብ ስታርት ሲያደርግ ብራውዘራችን ባዶ ፔጅ ይክፈት ወይም ኒው ታብ ይክፈት። ኮንቲኒው ዌር ዩ ሌፍት ኦፍ ኦፕን ስፔሲፊክ ፔጅ ኦር ሴት ኦፍ ፔጅ የሚላለ ኦፕን ስፔሲፊክ ፔጅ የሚለውን ክሊክ እናደርጋለን። ምንፈልገውን ስፔሲፊክ ፔጅ እንጽፍለታለን ማለት ነው። እዚህ ጋር ጻፉ የተባልነው google.com ነው። google.com እንጽፍለታለን ማለት ነው። ስለዚህ አድ ኤ ኒው ፔጅ የሚለውን ክሊክ በማድረግ ዌብሳይታችንን እንጽፋለን ማለት ነው። ስለዚህ እዚህ ጋር ዌብሳይቱን ኮፒ ፔስት ብለን መውሰድ እንችላለን። ሙሉ ዩአርኤል ማለት ከፕሮቶኮል ጀምሮ ወይም ከኤችቲቲፒ ጀምሮ ሙሉ ዩአርኤሉን ትጽፉለታላችሁ፣ አድ ትሉታላችሁ ማለት ነው። ስለዚህ እዚህ ጋር እንደምታዩት ኦፕን ስፔሲፊክ ፔጅ ላይ ነው ያለው፣ google.com ላይ ነው ያለው ማለት ነው። ይሄንን ቴስት ለማድረግ ምን ማድረግ እንችላለን? የሆም ምልክቷን ክሊክ ማድረግ ወይም ብራውዘሩን ዘግተን መክፈት ማለት ነው። ይህን በምናደርግበት ጊዜ እንደ አዲስ ይከፈትልናል ማለት ነው። ስለዚህ ብራውዘሩን ዘግተን እንደ አዲስ በምንከፍትበት ሰዓት google.comን ሳንጽፍ ቀጥታ ራሱ ይከፍትልናል ማለት ነው። እዚህ ጋር እንደምታዩት ሰርች እያደረገ ነው። ኢንተርኔት ባይኖር እንኳን በትክክል መስራቱን በዚህ ማረጋገጥ እንችላለን ማለት ነው። እዚህ ጋር እንደምናየው በትክክል ተከፍቶልናል ማለት ነው። ስለዚህ ሆም ፔጃችንን ሰርተናል። ወደ ቀጣይ ጥያቄ እንሄዳለን ማለት ነው። ቀጣዩ ጥያቄ ቡክማርክ መስራት ነው። አዲስ አበባ ዩኒቨርሲቲና ሲኤንኤን ዌብሳይቶችን ቡክማርክ ስሩ ይላል። ቡክማርክ ማለት ደግሞ ብዙ ጊዜ የምንጎበኛቸውን ዌብሳይቶች ሴቭ አድርጎ በመያዝ ሴቭ ያደረግንበት ቦታ ላይ ብቻ ክሊክ እያደረግን መክፈት ማለት ነው። ስለዚህ ቡክማርክ ለመስራት መክፈት ይኖርብናል። ለምሳሌ cnn.com ብዬ መጻፍ አለብኝ። ከዛ ሲኤንኤን ሲከፈት ኮንትሮል ዲ በማለት መስራት እችላለሁ ማለት ነው። ኦኬ፣ እዚህ ጋር እንደምናየው ሲኤንኤን ዌብሳይት ተከፍቶልናል ማለት ነው። እዚህ ጋር እንደምናየው ይሄንን ዌብሳይት ሴቭ ማድረግ ብንፈልግ ኮንትሮል ዲ ወይም ቡክማርክ መስራት ብንፈልግ ኮንትሮል ዲ እንለዋለን። እዚህ ጋር ኔም ይሰጠዋል። እንደምታዩት ፎልደር የቱ ጋር ላስቀምጥላችሁ ይላል። እናንተ ተመርጡታላችሁ። ኦል ቡክማርክስ፣ ቡክማርክ ባርስ፣ ኦል ቡክማርክስ የሚላለ ቡክማርክ ባርን የሚለውን እንመርጠውና ደን እንላለን ማለት ነው። በመቀጠል ሁለተኛው ዌብሳይት እዚህ ጋር እንደምታዩት ይሄ ቦታ አድሬስ ባር ይባላል። ዩአርኤላችንን ወይም ደግሞ ሙሉ ዌብሳይታችንን አድሬስ ምንጽፍበት ቦታ ማለት ነው። እዚህ ጋር ነው ዌብሳይት ጽፈን ኢንተር ምንለው። ካልሆነ ደግሞ ጉግልን እንከፍትና ጉግል ሰርች ኢንጂን ላይ እዚህ ጋር እንደምታዩት ኤኤዩ ዌብሳይት ብለን ብንጽፍ ወይም አዲስ አበባ ዩኒቨርሲቲ ዌብሳይት ብለን ብንጽፍ የመጀመሪያው ሊስት ላይ ይመጣልናል ማለት ነው። ዌብሳይቱ እንደዚህ ከተከፈተልን በኋላ እንደዚህ እዚህ ጋር እንደምታዩት cnn.com ተከፍቷል ሆም ፔጁ። እዚህ ጋር ሆነን ኮንትሮል ዲ የሚለውን እንጫናለን። ቡክማርክ በትክክል ለመስራት መጀመሪያ ዌብሳይቱ በደንብ መከፈት አለበት።
ኮንትሮል ፕላስ ዲ እዚህ ጋር እንደምታዩት ኮንትሮል ዲ ስንል በዚህ መልኩ ቡክማርክ የምንሰራበትን ኦፕሽን ያመጣልናል። እዚህ ጋር የሲኤንኤንን ሎጎ ያስቀምጣል ወይም የተከፈተበትን ፔጅ። ከዛ እዚህ ጋር ፎልደሩ የቱ ጋር እንደሚቀመጥ ይነግረናል ማለት ነው። እዚህ ጋር ቡክማርክ ባር ኦል ቡክማርክ ሜኑ የተለያዩ ኦፕሽኖች አሉ። ቡክማርክ ባር ዲፎልቱ ላይ እናስቀምጠው። ከዛ እንደን ነው የምንለው ማለት ነው። እዚህ ጋር እንደምታዩት ነጥብጣቧ ጋር እንሄዳለን። ቡክማርክስ የሚለው ኦፕሽን ጋር እንገባለን። ቡክማርክ ኤንድ ሊስትስ ከዚህ ጋር እንደምታዩት ብሬኪንግ ኒውስ ብሎ በሲኤንኤን ምልክት ሲኤንኤን ዌብሳይትን በሎጎ አምጥቶልናል ማለት ነው። ስለዚህ ሲኤንኤን ለመክፈት ይሄንን ብቻ ክሊክ ነው የምናደርገው ማለት ነው። ይሄን ፕራክቲካሊ እንሞክራለን። አዲስ ታብን ከፍትና እዚህ ጋር መተን መልሰን በመግባት ቡክማርክ ላይ ቡክማርክ ሲኤንኤን የምትለውን ክሊክ በማድረግ ፔጁን እንዴት እንደሚከፍተው እዚህ ጋር እናያለን ማለት ነው። እዚህ ጋር እንደምታዩት በቀላሉ ወደ ሲኤንኤን እየገባልን ነው ማለት ነው። ሶ ሁሌ የምንጎበኛቸውን ዌብሳይቶች እና ፌስቡክ፣ ዩቲዩብ ምናምን በዚህ መልኩ ሴቭ ማድረግ እንችላለን ማለት ነው። በመቀጠል ሁለተኛውን ፔጅ ለመስራት አዲስ ፔጅ ላይ ገብተን ለምሳሌ bbc.com ይሄንን ቡክማርክ መስራት ብንፈልግ bbc.com ብለን ኢንተር እንላለን። እንደዚህ እንደምታዩት ፔጁ ይከፈትልናል። እዚህ ጋር በተመሳሳይ ኦፕሽን ኮንትሮል ፕላስ ዲ ስንል በቢቢሲ ሎጎ እዚህ ጋር እንደምታዩት ቢቢሲ ሆም ፔጅ ብሎ ሴቭ ያደርግልናል ማለት ነው። ከዛ አሁንም ቡክማርክ ባር ላይ ሴቭ እናድርገዋለን ማለት ነው። ሌላ ኦፕሽን ላይ ብናድርገው ኦል ቡክማርክስ ኦር አዘር ኦፕሽን ላይ ብናድርገው ሌላ ፎልደር ላይ ይገባል ማለት ነው። እሺ በዚሁ ሴቭ እናድርገው ደን እንላለን። በተመሳሳይ ስንሄድ በትክክል መክፈቱን አሁንም የምናረጋግጠው በራሱ ሎጎ መያዝ አለበት። እዚህ ጋር እንደምታዩት ቢቢሲ ሆም ፔጅ ይላል። የቢቢሲ ሎጎ ያመጣል ማለት ነው። እዚህ ጋር ዩቲዩብ የዩቲዩብ ሎጎ አለ። ጂሜል ሪደንደንት ብትጎበኟቸውን አውቶማቲካሊ እሱም ቡክማርክ ይመዘግብልናል ማለት ነው። ሶ ቡክማርክ ይሄንን ይመስላል። ወደ ቀጣዩ ስቴፕ እንሄዳለን። ክሊር ብራውዚንግ ሂስትሪ። ብራውዚንግ ሂስትሪ ለማጥፋት ምንድነው የምናደርገው? አሁንም በተመሳሳይ ኦፕሽን ጋር ወይም 3 ነጥብ ጋር ክሊክ እናደርጋለን። ከዛ ሂስትሪ የሚል ኦፕሽን አለ። ሂስትሪን ክሊክ እናደርጋለን። በድጋሚ አሁንም ሂስትሪ ቢለውን ክሊክ እናደርጋለን። ከዛ የትኛውን ሂስትሪ ነው የምናጠፋው? ብራውዚንግ ሂስትሪ ማለት እስካሁን ሰርች ስናደርጋቸው ነው የነበሩ ዌብሳይቶችን የሚመዘግብበት ፔጅ ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት ክሊር ብራውዚንግ ዳታ የሚል አለ። ክሊር ብራውዚንግ ዳታን ክሊክ እናደርጋለን። ከዛን እዚህ ጋር ታይም ሬንጅ ማጥፋት የምትፈልጉትን ኦፕሽን እዚህ ጋር ያመጣላችኋል። ላስት ሀወርስ በቅርብ ሀወር ከአንድ ሰዓት በፊት የነበሩትን ብራውዚንግ ሂስትሪዎች ነው ወይንስ ላስት 24 ሀወርስ በ24 ሰዓት ውስጥ በ7 ቀን ውስጥ 4 ዊክ ኦል ታይም እዚህ ጋር የምንፈልገው ምርጠን ክሊክ በማድረግ ክሊር ዳታ እንለዋለን ማለት ነው። ለምሳሌ እንዳይዘገይብን ብዙ ሰርች ስላለኝ እኔ ላስት 24 ሀወርስ ልበለውና ክሊር ዳታ ልበለው። ቴኒፎር ሀወር ላይ የነበሩ ሰርችንጎችን ያጠፋልኛል ማለት ነው። እዚህ ጋር እንደምታዩት እያጠፋ ነው። እሺ እዚህ ጋር እንደምታዩት አሁን አጥፍቶ ጨርሷል። ሂስትሪ ላይ ብንገባ እዚህ ጋር ክሊክ እናደርጋለን። ሂስትሪ እንገባለን። በድጋሚ አሁንም ሂስትሪ ጋር እንገባለን። ዩር ብራውዘር ሂስትሪ አፒርስ እዚህ ጋር ብራውዚንግ ሂስትሪ ምን የሚለኝም ያ ማለት ከዚህ በፊት አጥፍቼው ስለነበር አሁን የለም ማለት ነው። ሶ ብራውዚንግ ሂስትሪ ይሄንን ይመስላል ማለት ነው። ክሊር ብራውዚንግ ሂስትሪ ብራውዘር ማጥፋት ይሄንን ይመስላል። ወደ ቀጣዩ ስቴፕ እንሄዳለን። ቀጣዩ ስቴፕ ዳውንሎድ ማድረግ ነው። ኢሜጅ ፋይል ዳውንሎድ ማድረግ፣ ኦዲዮ ፋይል ወይም ሶፍትዌሮችን ዳውንሎድ ማድረግ እና ፒዲኤፍ ፋይሎችን ዳውንሎድ ማድረግ እናያለን ማለት ነው። ወደ ኢሜጅ ስንሄድ ዲል 3027 ኮምፒውተርን ነው ዳውንሎድ አድርጎ የተባለን። ሶ ዳውንሎድ ስናደርግ በቀላሉ ዳውንሎድ ማድረግ ባይ ዲፎልት የምትችሉት ነገር ነው። ነገር ግን ኢንተርኔት ኮርስ ላይ የተለያዩ ዳውንሎድ ኦፕሽኖችን ተጠቅማችሁ ዳውንሎድ እንድታደርጉ ትጠየቃላችሁ ማለት ነው። ስለዚህ እዚህ ጋር ፕላስ ሳይንን ክሊክ አደርጋለሁ። ወደ ጉግል ዌብሳይት ሄዳለሁ ኢሜጅ በቀላሉ ለማውረድ።
ሶ ጉግል ላይ በመግባት ዴል 3020 37 የሚባል ኮምፒውተር ፒሲ ኢሜጁን ዳውንሎድ እናደርጋለን ወይም ፒክቸሩን ዴል 37 ኢሜጅስ ብለን ነው መጻፍ የሚጠበቅብን። ኪወርዱ በቀላሉ ሰርች ለማድረግ በዚህ መልኩ ነው የምንጽፈው። ከዛ የተለያዩ ኢሜጆችን ያመጣልናል። እዚህ ጋር ግን ሰርች ስናደርግ ኢሜጅስ የሚለውን ኦፕሽን መጀመሪያ ክሊክ እናደርጋለን። እዚህ ጋር በተለያየ አይነት ኢሜጅ ፎርማት እንዲያመጣልን ላርጅ ኢሜጅ፣ ስሞል ኢሜጅ ብዙ አይነት ኦፕሽኖች አሉ። ከዛን እዚህኛው ጋር ቱልስ ላይ እንገባና ቱልስን ክሊክ አድርገን ሳይዝ፣ ከለር፣ ታይፕ ለምሳሌ ታይፕ የሚላለ ኤኒ ታይፕ፣ ክሊፕ አርት፣ ጂአይኤፍ የሆኑ ሙቬብል የሆኑ ኢሜጆችን ማውረድ ብንፈልግ ጂአይኤፍ ማለት እንችላለን። እዚህ ጋር አሁን እነዚህ ኢሜጆችን ክሊክ ስናደርግ ጂአይኤፍ ናቸው። ጂአይኤፍ መሆናቸውን ያሳየናል። ፒክቸር ኦር አኒሜትድ ፒክቸሮች ናቸው። ሙቭ ያደርጋሉ ማለት ነው። እዚህ ጋር እንደምታዩት ይሄ ኢሜጅ ደግሞ ለምሳሌ ጂአይኤፍ ነው። እንደዚህ ሙቭ የሚያደርግ ነገር አለው ማለት ነው። ስለዚህ ወደ ምንፈልገው የኢሜጅ አይነት እንሄዳለን። ሳይዙ ላርጅ ሆኑ ኢሜጆች ስናወርዳቸው ትንሽ ሆኑ ዙም ስናደርግ ምናምን እንዳያንሱብን ላርጅ ሆኑ ኢሜጆችን ለማውረድ ላርጅ የሚለውን ክሊክ እናደርጋለን። ስለዚህ አንድ ላርጅ ኢሜጅ መርጠን እዚህ ጋር አውርደን እናያለን ማለት ነው። ሶ በዚህ በላርጅ ሳይዝ ከእንደገና ሰርች እናድርገዋለን ማለት ነው። ዴል 37 ሆኖ ላርጅ ሳይዝ ቱልስ ሳይዝ ላርጅ እዚህ ጋር እንደምታዩት አምጥቶልናል። ለምሳሌ ይሄንን ራይት ክሊክ እናደርጋለን። ሴቭ ኢሜጃስ ብለን ነው የምናወርደው። ሴቭ ኢሜጃስ ዲስክቶፕ ላይ ለምሳሌ ዲስክቶፕ ላይ ኢንተርኔት ፓርት 2 የሚለው ፎልደር ላይ ላስገባው። ዴል 37 ኦኬ። እዚህ ጋር እንደምናየው ብሮዘራችን ዳውንሎድ እያደረገልን ነው። ዳውንሎድ አድርጎ ጨርሷል። ትንሽ ፋይል ስለሆነ ቶሎ ነው የሚወርደው። ስለዚህ ቀጥታ እንሄድና እዚህ ፎልደር ላይ ገብተን እናገኘዋለን። ኢሜጁ ላርጅ ነው አይደለም የሚለውን ከፍተን ማየት እንችላለን ማለት ነው። ዴል 37 ፒሲ ዲስክቶፕ ምን ይመስላል የሚለውን እዚህ ጋር እንደምናየው ዴል 37 ፒሲ እናወርደናል ማለት ነው። ወደ ቀጣይ እንሄዳለን። የዛሬው ቪዲዮችን ይሄንን ይመስላል። በቀጣይ ክፍል እስከምንገናኝ ሰብስክራይብ ያላደረጋችሁ ሰብስክራይብ እንድታደርጉ እየጋበዝኩ ያላችሁን አስተያየት ኮሜንት ላይ ጻፉልኝ። አመሰግናለሁ። ቻው።